سلام የተከበራችሁ ጀሚም ቴሌቪዥን ተከታታዮቻችን የለቱን የጀሚም መረጃዎች ይዘላችሁ ቀርበናል በቅድሚያ ማርስተ ዜናዎቹን የመሰረተ ክርስቶስ ቤተክርስቲያን የቤንሽንጉል አጥቢያ በወታደር ያለ ህግ ተነጥቅ ያለው ስትል አስታወቀች የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የጅማ ቤተ ሲኖዶስ ሶስተኛ መደበኛ ጉባኤን በጅማ ከተማ አካሄደ በአርባ ምንጭ ከተማ ሲካሄድ የነበረው የኢትዮጵያ ቃለ ሕይወት ቤተክርስቲያን 62ኛ ጠቅላላ ጉባኤ በስኬት ተጠናቀቀ يا تكبرات شو تعمل كاتو تاتشن كاميرا جوت شجار عبرات شو مكويون بيتريم درجين عبرات مكويو يا مسارة كريستوس بيتا كريستيان يا بن شانغول اتبيع بو تادر يا لهج تانت كالو ست لاستا وكاج بيتا كريستيان توي اوت اتشو مجلت اتمس كامنجس تو تاكاتا توتال نمكا تالي كربان با مسارة كريستوس بيتا كريستيان يا هموش اتبيع بابي شانغول كوز كلاوي منجس كالا اتبيع مكاكال اندوانات اتبيع بهجاو ايزوتالاي بامنجس اكالات يجمبات افكار تزاتوات كاوان نابيرو بترجلات يجزب دكاف ሎት ቤት ያስገነ ባሽት ገኛለች የሆመሻት በያከተ መሰረተችበት ጊዜ አንስቶ በዚህ ቦታ ያመለከች የነበረች ቢሆንም የሆመሻ ወረድ አስተዳደር ያለ ህግ እንዳያመልኩ በመከልከል በከያዙት ቦታ ያለ ህግ እንዳይደርሱ በማድረግ ጸሎት ቤቱን አሽጎ በወታደር ያስተበቀ ይገኛል የመሰረተ ክርስቶስ ቤተክርስቲያን በቢሻንጉል ጉሙዝ ክልል የሰላም ግንባታ ስራ ከፍተኛ በጀት በመመደብ ህዝብ ለህዝብ ግንኙነት እንዲዳብርና ሰላም በክልሉ እንዲረጋገጥ ያለ ሰለሳ ስራ እየሰራች ቢሆንም ከቅርብ ጊዜ ወዲህ በክልሉ ባንዳር ወረዳዎች በተለይ በአምቢስ እና በተለያዩ አካባቢዎች የወንጌል አማኙን ማህበረሰብ ያለ በቂ ምክንያት ከህግ ውጭ እያወከቡ ይገኛሉ። ስለሆነም የህግ የበላይነት የሚከበረው በህግ እንጂ በጥላቻ ወይም በጉልበት አይደለም ብለን እናምናለን። ነገር ግን ምዕመናን በቤተክርስቲያኗ የይዞታ ቦታ ተገኝተው ማምለክ እንዳይችሉ በማድረግ የጸሎት ቤትን ማሸግ የግለሰቦች ህግ የበላይ መሆንን አመላካችና ትክክለኛ ማሳያ ነው። በመሆኑም ግለሰቦች ስልጣናቸውን መከታ በማድረግ ከራሳቸው ሃይማኖት ውጭ ያለውን ያለ ህግ በማሸግ አማኞችን ማጉላላት ህገወጥ ድርጊት መፈጸም ከመሆን አልፎ የሰብአዊ መብት ጥሰት መሆኑን ታውቆ የሚመለከተው አካል ተገቢውን የማስተካከያ እርምጃ እንዲወስድ ማሳወቅ እንወዳለን። በህግ አምላክ ህግ ይከበር። መሰረተ ክርስቶስ ቤተክርስቲያን አዲስ አበባ ኢትዮጵያ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የጅማ ቤተ ሲኖዶስ ሶስተኛ መደበኛ ጉባኤውን ከመጋቢት 22 እስከ 23 ቀን 2015 ዓ.ም በዞኑ ዋና ከተማ በጅማ አካሂዷል። ጉባኤው በመዝሙር 73 አንድ ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው በሚል መሪ ጥቅስ የተካሄደ ሲሆን ጉባኤው በተለያዩ ኃላፊነቶች ላይ መሪዎችን መርጧል። በዚህ መሰረት ቄስ አለማየሁ ከበደን የሲኖዶሱ ፕሬዝዳንት፣ አቶ ሰለሞን ሽፈራውን ለሁለተኛ ጊዜ የሲኖዶሱ ምክትል ፕሬዝዳንት እና አቶ ኩሜሽል ገነትን ለሁለተኛ ጊዜ አቃቤ ነዋይ አድርጎ መርጧል። የቤተ ክርስቲያኗ ምክትል ፕሬዝዳንት ቄስ ዶክተር ታሪኩ በመጋቢነት ኃላፊነት መሪነትና ረኝነት ላይ ሰፊ ትምህርት የሰጡ ሲሆን የቤተ ክርስቲያኗ ፕሬዝዳንት ቄስ ዶክተር ዮናስ ይገዙ ዴቢሳ ቃለ እግዚአብሔር አስተምረው ጉባኤውን ባርከው አዳዲስ 26 አገልጋዮችን አቀስሰዋል። በሲኖዶሱ ምስረታ ወቅት 90 ሺህ የሚሆኑ ምዕመናን በአሁን ጊዜ ከ150 ሺህ በላይ በሆነ ቁጥር ማደጉን በጉባኤው ላይ ተጠቅሷል። መረጃው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ነው። ከመጋቢት 28 እስከ 29 ቀን 2015 ዓ.ም በአርባ ምንጭ ከተማ ሲካሄድ የነበረው የኢትዮጵያ ቃለ ሕይወት ቤተክርስቲያን 62ኛ ጠቅላላ ጉባኤ በስኬት ተጠናቀቀ። በጉባኤው ላይ የተለያዩ የቤተክርስቲያኗ ቀጣይ አገልግሎት አድማስ የሚያሰፉ እቅዶች የጸደቁና ውሳኔዎች የተላለፉ ሲሆን ቤተክርስቲያኗን ላለፉት 4 ዓመታት በዋና ጸሐፊነት ያገለገሉ ዶክተር ስምኦን ሙላቱ እንዲሁም ለ4 ዓመታት በልማት ኮሚሽነርነት ያገለገሉ ዶክተር ተፈራ ቶሎሬ ለቀጣይ 4 ዓመታት በድጋሚ እንደሚያገለግሉ ተመርጠዋል። መረጃው የኢትዮጵያ ቃለ ሕይወት ቤተክርስቲያን ኮሙኒኬሽን ነው። የሚሽነሪ ኮንፈረንስ ከመጋቢት 19 እስከ 29 ቀን 2015 ዓ.ም በሐዋሳ ሙሉ ወንጌል አማኞች ቤተክርስቲያን ተካሄደ። ተመስገን መንግስቱ ተጨማሪ ያለው። የሐዋሳ ሙሉ ወንጌል አማኞች ቤተክርስቲያን የሩቅ ወንጌል አገልግሎት በሀገሪቱ በተለያዩ ስፍራዎች ወንጌልን ለፍጥነት በማድረስ ላይ የሚገኝ ሲሆን አገልግሎቱን ያገለገሉ ለሚገኙ ሚሽነሮች፣ ለአጋር አጥቢያ ቤተክርስቲያናት መጋቢዎችና ሽማግሌዎች ከመጋቢት 20 እስከ 24 ቀን 2015 ዓ.ም ድረስ የሚቆይ ስልጠና እና የጋራ አምልኮን ያካተተው የሚሽነሪ ኮንፈረንስ በሐዋሳ ሙሉ ወንጌል ተካሂዷል። በሐዋሳ ሙሉ ወንጌል አማኞች አጥቢያ ቤተክርስቲያን በተካሄደው የሚሽነሪ ኮንፈረንስ ላይ ከኦሮሚያ ክልል ከነገሌ ቦረና፣ ከአርሲ ነገሌ፣ ከያቤሎና ሞያሌ፣ ከሲዳማ ክልል ጭሬ እና አሮሬሳ መስመር እንዲሁም ከሶማሌ ጫፍ ዶሎ እና ሱፉቱ አካባቢ የኢየሱስ ክርስቶስ ወንጌል በማገልገል ላይ የሚገኙ ከ50 በላይ ሚሽነሪዎችና የቤተክርስቲያን መሪዎች ተሳታፊ ሆነዋል። የሩቅ ወንጌል አገልጋዮች ወይም ሚሽነሪዎች ለኮንፈረንሱ በሐዋሳ ሙሉ ወንጌል አማኞች አጥቢያ ቤተክርስቲያን በደረሱ ጊዜ በሐዋሳ ሙሉ ወንጌል መሪዎችና አገልጋዮች አቀባበል የተደረገላቸው ሲሆን የሐዋሳ ሙሉ ወንጌል አማኞች አጥቢያ ቤተክርስቲያን የመሪዎች ጉባኤ ሰብሳቢ መጋቢ ሰለሞን ጃቢር የእንኳን ደህና መጣችሁ ንግግር በማድረግ ሁላችሁንም በፍቅር የጠበቅናችሁ ቆይተናል፣ በመምጣታችሁ በጣም ደስተኞች ነን፣ በሐዋሳ መልካም የስልጠናና
يعار أمركو كيزين تصادف أمين يالو هميل مال تاسترا الفال بتمسسين ملكو يهوا سامولون غير أمانيش بتكرسان أغلقا يهولوت مغابي أدان ألمايو يروكو انغير أغلقا شوي مشينروج لا كونفرنس ود هوا سابم تاتاچو ያላቸውን ደስታ በመግለጽ የቤተክርስቲያን ተማሪዎች አገልጋዮችና ምዕመናን በሙሉ ለእናንተ ትልቅ ፍቅርና አክብሮት አላቸው እንኳን ደህና መጣችሁ የሚመልት አስተላልፈዋል በመጀመሪያ ቀን በነበረው ስልጠና መጋቢ አንዶአለም ገሰሰ ከመጽሐፍ ቅዱስ ከዘፍጥረት 12 ቁጥር 1 እስከ 3 እና ከማቴዎስ 28:19 እስከ 20 የሚገኘውን የእግዚአብሔር ቃል መነሻ በማድረግ የእግዚአብሔር ተልእኮ በሚርዕስ ተከታታይ ትምህርት የጀመረ ሲሆን ኮንፈረንሱም ለተከታታይ 4 ቀናት ቀጥሎ ተከናውኗል መረጃ የሐዋሳ ሙሉ ወንጌል አማኞች ቤተክርስቲያን ነው كلن تناويد قط للجوتشنا وتأتوتشن بميرس التناسة ستة سكدار الرجاسة أمريلات. كيتو بيا وانجيلايت بيتا كريستيان مكان يسوس كام إراب جبي سينو دوس مهابرة مأمنة لته وتأتو يلجوتشنا وتأتوتش على الجلوت مريوش كيسوتشنا وانجيلايان يمهابرة مأمنة شما جلوتشنا يسبا كام مريوش سافي سلطانة مسات أتو نيتا جلزو. لجوتشنا وتأتوتشن ببيتا كريستياني تو كلن تناوي على الجلوت مسارات أرزو ما سادة كجارة هلا في الناس اللي هونا ببيتا كريستياني تو يلجوتشنا وتأتوتش على الجلوت مأمنة تكرزو يتسرع بتعلم كلن تناوي يلجوتشنا وتأتوتش على الجلوت باكيجن كلن بجاران دي سلطة نو تدرقال. ከስልጣናም ጎን ለጎን ከቤተ ክርስቲያኒቱ የምስራች ድምጽ መገናኛ ዘዴዎችን የመጻፍት ህትመትና ስርጭት ክፍል ጋር በመተባበር የልጆችን ማስተማሪያ መጽሐፍ እንዲሁም ለወጣቶች አገልግሎት የሚጠቅሙና ሌሎች በተለያዩ ርዕሶች ላይ የተጻፉትን መጽሐፍት በሰፊው ማዳረስና መሰራጨት ተችሏል። ሁሉ ከርሱና በእርሱ ለእርሱናውና ለእርሱ ለዘላለም ክብር ይሁን አሜን። ሮሜ 11:36 የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ተልእኮ መካከል ልጆችና ወጣቶች በሁለንተናዊ አገልግሎት ታነጻው እንዲያድጉ እግዚአብሔር በውስጣቸው ያስቀምጣል። መጣው መንፈሳዊ ጸጋና የተፈጥሮ ችሎታ አውቀው አሳደገው ለእግዚአብሔር ክብርና ለትውልዱ ጥቅም እንዲሆኑ ማስቻል መሆኑ ይታወቃል። መረጃው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት መምሪያ ነው። የተከበራችሁ ተመልካቾቻችን መረጃዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘነው መንፈሳዊ ክንውን እናልፋለን። He's on a listen and ያልጁ የሚል መጠሪያ ያለው አዲስ መንፈሳዊ ፊልም በቦክስ ኦፊስ ሶስተኛ ደረጃን ያዘ። በአብርሃም እና በኢሳቅ ህይወት ዙሪያ የሚያተኩር ይህ መንፈሳዊ ፊልም ከሰሞኑን ቅዳሜና እሁድ የሶስተኛ ደረጃን ይዞ እንደነበረ ተገልጿል። 250 ሺህ ዶላር ወጪ ተደርጎበት የተሰራውና አንጀል ስቱዲዮስ የቀረበው ይህ ፊልም 5.5 ሚሊዮን ዶላር ገቢ እንዳደረገ ሲቢኤን ዘግቧል። ፊልሙ አምላክ አብርሃም አንድ ልጁን ኢሳቅን እንዲሰዋው ለምን እንደጠየቀው ለሚነሱ ጥያቄዎች መልስ የሚሰጥ ነው ተብሏል። ዘገባው የሲቢኤን ነው። የተከበራችሁ ተመልካቾቻችን መረጃዎቻችን ከመጠናቀቃችን በፊት አርዕስተ ዜናዎችን በድጋሚ እናስታውሳችሁ። የመሰረተ ክርስቶስ ቤተክርስቲያን የቤኒሻንጉል አጥቢያ በወታደር ያለ ህግ ተነጥቅ ያለው ስትል አስታወቀች። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የጅማ ቤተር ሲኖዶስ ሶስተኛ መደበኛ ጉባኤን በጅማ ከተማ አካሄደ። በአርባ ምንጭ ከተማ ሲካሄድ የነበረው የኢትዮጵያ ቃለ ሕይወት ቤተክርስቲያን 62ኛ ጠቅላላ ጉባኤ በስኬት ተጠናቀቀ። የተከበራችሁ የጄኤምኤም ቴሌቪዥን ተከታታዮቻችን ለዛሬ ያዝንላችሁ የጄኤምኤም ቴሌቪዥን መረጃዎች እነኚህን ይመስሉ ነበር። ከመረጃዎቹ ጋር አብራችሁ የቆየሁት እኔ ቤተልሔም ደረጀ ነኝ። መረጃዎቹን ደግሞ ያዘጋጀላችሁ ባልደረባዬ ተመስገን መንግስቱ ነው። ማንኛውም መንፈሳዊ ክንውን እንዲዘገብላችሁ ወይም ደግሞ አስተያየት ጥቆማችሁ ልታደርሱን የምትፈልጉ ተመልካቾቻችን ከታች ባለው ስልክ ቁጥር አጭር የጽሑፍ መልእክት ልታደርሱን ትችላላችሁ። ከቀሪው የጄኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ጊዜ ይሁንላችሁ።